ምርጥ ተዋጋይ አለባቸው መኮንን ተጀና ተፈተሽ ሆነ አሸሙት ይጀምር እንግዳ ሰው አጥቲ ሳራችን ለጸጣችሁን ሁሉ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለይ በጣም እንወድ በጣም እናከብር የመድረክ ንጉስ እንኳን ደህና መጣ። ዘፋኝ ስላለ እንጂ በጣም እንወዳቸው ዘፋኞች ገጣሚ የዜማ ደራሲ አሉ። አጋጣሚም ዛሬ ተከላክያለሁ ግን እኔ መድረክ ሰው ስለሆንኩኝ ተዋናይ ተስፋዬ ገብረሃና በመሃላችን አለ። ተስፋዬ ገብረሃና በጣም ወድቆም አክብረው ተፈሪ አለሙ፣ ኃይሉ ጸጋዬ፣ የኔ ኩያ አለማየሁ ታደሰ በመሃላለን ለሁላችሁ ወዳችኋለሁ። የተመረጥኩት ቴሌቪዥኑ ላይ ስለሌለው የሸገር ኤፍኤም 102.1 የለዛ ሽልማት የአመቱ ምርጥ የቴሌቪዥን ተከታታይ ፊልም ምን ልታዘዝ? ያበረክቱልናል ለማ
ለደራሲው እሺ። እሺ ድምጽ የሰጣችሁንም በሙሉ በጣም እናመሰግናለን። ዋጄ ብዙ መናገር የማይፈልግ ቮክልና የተናገርካለ ቮት ላደረጋችሁ በሙሉ በጣም እናመሰግናለን። ይሄ ስራ በዋጄ ተንሳሽነት ሲጀመር አገራችን ላይ ያሉትን የፖለቲካ ማህበራዊ ጉዳይ እያዋዛ ለማቅረብ እየሞከርን ነው። ስራው ከባድም ነው ቀላልም ነው። ከባድ ጆኩን ለማግኘት ምንም ሌላ መፍጠር አያስፈልግም። እዛ ቴሌቪዥን ላይ ያሉ ሰዎች በሙሉ ቀልደኞች ናቸው። እንግዲህ ቮት ስላደረጋችሁን እናመሰግናለን። ስፔሻሊ ለዚህ ነገር ትልቁን ክሬዲት መውሰድ ያለበት በኃይሉ ባሴ ነው። አንድ ጊዜ ለማ እናመሰግናለን። እነሱ እንሸኛለን። ወደ ቀጣዩ የሽልማት ስነ ስርዓት እንሸጋገራለን። የቀጣዩ ሽልማት ለየለዛ የአድማጮች የአመቱ ምርጥ ተዋናይ ዘርፍ ይሆናል። ተሸላሚውን ይፋ የሚያደርጉልን ባለሙያ ጠራለው ነው። አጋዚያን ኪዳነ ምህረትና ቅድስተ ማርያም ትምህርት ቤቶች ተመራለች። በልጅነቷ የእናቷ ወዳጅ የካቶሊክ መነኩሴት ቤታቸው ሲመጡ ታይ ነበርና ምን መሆን ትፈልጊያለሽ ስትባል መነኩሴ ተማሪ ቤት ያለች አይናፋር ፈሪ ድብቁት ጮክ ብሎ መናገር የማይሆንላት ነበረች። ሁለተኛ ደረጃ ትምህርት እንደጨረሰች ወደ ዩኒቨርሲቲ ስትገባ በፈቃዳቸው የቲያትር ትምህርት ተመረጡት ጀማሌ ሰለሞንና ነብዩ ተካልኝ መካከል ነበረች። ምንም እንኳን የተመደበችው ሊንግዊስቲክስ ቢሆንም በጊዜው የቲያትር ክፍሉ ኃላፊ የነበረው ደበበ ሰይፉ ጋር ሄደው እሷና ጀማሌሽ ናቸው ጠይቀው ከተመደቡበት የትምህርት ክፍል ውጪ መመደብ ስለማይቻል ጠይቋቸው እሳቸው እሻሉ ተሳካላቸው። በቲያትር ትምህርት ቤት ውስጥ 3 አመት ሲያሳልፉ በነበረው የሴት ቲያትር ተማሪዎች ችግር እየተለመኑ እየተገደዱ ቲያትር በመስራት ዝናቸውን አገኙ። በወቅቱ ስዩም ተፈራ ነፍሳቸውን ይማረውና ሱራፌል ጋሻውና ፈቃድ ተክለ ማርያም ታዳሚዎቻቸው ነበሩ። ትምህርት ቤት ድረስ ያያቸው ነበር። በኋላ መምህራቸው የነበሩት አብዬ መንግስቱ ይታመሙና እንደው ላስተዋጽኦ ያህል የእሳቸው ቲያትር ይሰራ ሲባል ጀማልሽና እሷ መምህራቸው ስለነበሩ የውዴታቸውን መስራት እንደሚፈልጉ ላዘጋጁ አባተ መኩሪያ ነፍስ ይማራውንም ጠየቋቸው። ለመጀመሪያ ጊዜ አብዬ መንግስቱ ያላቻ ጋር ብቻ ተውኔት ላይ አልጋነሽ ዱብዳ በመሆን ተጫወተች። ፊውዳል ነበሩ አልጋነሽ ዱብዳ። አሁን ስታዩት እስቲ ታመሳክራላችሁ። ለመጀመሪያ ጊዜ ማለቴ ታመሳክራላችሁ ማለት የዛን ከነበረች ያጠቅም ለማለት ነው። ለመጀመሪያ ጊዜ አብዬ መንግስቱ ተጫወተች በኋላ ከዩኒቨርሲቲ ባህል ማዕከል ድረ ምረቃ አዳራሽ ጀምሮ በባህል አዳራሽ ቢጋምፊ ህፃናትና ወጣቶች ቲያትር አንድ ቲያትር ሰርታለች። በኋላም ደግሞ የመሰረታታ ላይ መልካ መርፌና የውድነ ክፍለ የተፈረ ጩኸት ድርሰቶችንም አዘጋጅታለች። ማደጎ፣ ባሻሽብሩ፣ ዳና፣ የከርቸሌው ዘፋኝ፣ የክፉ ቀን ደራሽ፣ የሚተኑ አበቦች፣ ዩሊየስ ቄሳር፣ የብሩክታይት ስጦታ፣ ሽርሽር በግንባር የሚባል ደግሞ ፒክኒክ ኦን ዘ ባትልፊልድ በእንግሊዘኛ ስዩም ተፈራ አዘጋጅቶት በማዘጋጃ ታይቷል። ቆንጆዎቹ፣ ሚስጥራዊ ደብዳቤ፣ እንግዳ የማን ያዘዋል ነው። ይሄ የቴሌቪዥን ድራማ፣ የሬዲዮ ድራማ፣ በትረካ ደግሞ በወንጀለኛው ዳኛ፣ በቅርብ ከምናስታውሳቸው ደግሞ ከሰላምታ ጋር ባዶ እግር፣ አሁን አውቃቸዋት፣ ከሰላምታ ጋር ባዶ እግር፣ በአትሊስት ቲያትር፣ ሮሚ ሽታ ፊልም፣ ትርታ የቴሌቪዥን ድራማ። ምንም እንኳን የአቅሟን ያህል አብዝታ ባለመስራቷ የሚቆጩባት ቢኖሩም ያዩት የተመለከቷት ግን
ሙሉ ሰውነቷን ለገጸ ባህሪ መስጠት ትችልበታለች ይሏታል ኤልሳቤት ባላ።